ዌልካም ቱ ዚስ ፓይተን ፕሮግራሚንግ ላንጉዌጅ ስሜ አድማሱ እባላለሁ። በዚህኛው ቪዲዮ ላይ የምናየው ፓይተን ፕሮግራሚንግ ላንጉዌጅን ኮድ ለማድረግ ኦር ፕሮግራሚንግ ላንጉዌጅን ተጠቅመን የተለያዩ ፕሮጀክቶችን ለመስራት በምንፈልግበት ጊዜ በምን አይነት መልኩ ነው ፓይተን ፕሮግራሚንግ ላንጉዌጅን ኢንስቶል የምናደርገው የሚለውንና ዲፊኒሽኑን ጭምር ነው የምናየው። ባይዘዌ ፓይተን ሲምፕሊ ፓይተን ፕሮግራሚንግ ላንጉዌጅ ከሌሎች ፕሮግራሚንግ ላንጉዌጅ እጅግ በጣም ቀላል ያለ ፕሮግራሚንግ ላንጉዌጅ ነው። ለመረዳትም ለመስራትም በጣም ቀላል ያለ ነው። ሶ ለምንድን ነው የምንጠቀመው? ፓይተን ፕሮግራሚንግ ላንጉዌጅን በዚያው ዌብሳይት ዲቨሎፕ ለማድረግ እንጠቀማለን። አርቲፊሻል ኢንተለጀንስ ላይ እንጠቀማለን። ማሽን ለርኒንግ ላይ እንጠቀማለን። ለብዙ ፐርፐዝ እንጠቀማለን። ለብዙ ፐርፐዝ እንጠቀማለን። ለምሳሌ ፓይተን ፕሮግራሚንግ ላንጉዌጅ የሚጠቀሙት ኩባንያዎች ኢንተርናሽናሊ በጣም ዌል ናውን የሆኑ ድርጅቶች አሉ። እንደነ አማዞን ያሉት፣ እንደነ ጎግል ያሉት፣ እንደነ ፌስቡክ፣ ኢንስታግራም እነዚህ ሁሉም ፓይተን ፕሮግራሚንግ ላንጉዌጅ ተጠቅመው ዲል የተደረጉ ናቸው ማለት ነው። ስለዚህ ለተለያዩ ፐርፐዝ ነው የምንጠቀመው። ሶ ፓይተን ፕሮግራሚንግ ላንጉዌጅ በዚህ ለመረዳትም በጣም እጅግ ቀላል ነው። ሞር ደግሞ ዲቴይሊ በደንብ ለመረዳት ተከታታይ ቪዲዮዎችን ስለሚያቀርብ እነዛ ቪዲዮዎች መከታተል ትችላላችሁ ማለት ነው። ሶ አሁን የምናየው ፓይተን ፕሮግራሚንግ ላንጉዌጅ መጀመሪያ ላይ ባይዘዌ ፓይተን አፑን በምን አይነት መልኩ ነው ዳውንሎድ የምናደርገው የሚለውን እናያለን። መጀመሪያ ፒሲያችን ላይ ቼክ እናደርጋለን ፓይተን አለ የለም የሚለውን ቼክ ካደረግን በኋላ ሲምፕሊ ከኢንተርኔት ዳውንሎድ ማድረግ እንችላለን። ከኢንተርኔት ዳውንሎድ ማድረግ እንችላለን ማለት ነው። ብራውዝ እናርግና ክሮም ኦር ሞዚላ ላይ ብራውዝ እናረጋለን። ዳን በዚህ አይነት መልኩ ያመጣል። ሶ እዚህ ጋር እንደምታዩት ፓይተን 3.12 ይሄ አዲሱ ቨርዥን ነው። ኒው ቨርዥን ይሄ ስለሆነ እኛን ክሊክ እናደርግና ኢንስቶል እናደርጋለን ማለት ነው። ሶ ኢንስቶል ካደረግን በኋላ ከሲኤምዲ ጋር ከፒሲያችን ሲኤምዲ ኦር ኮማንድ ፕሮምፕት ጋር ሊንክ እንዲፈጥሩ ፓዝ እንዲሰሩ ማድረግ አለብን መጀመሪያ ላይ። ሶ ከዛ ፓይተን ዳውንሎድ ካደረግን ኢንስቶል ካደረግን በኋላ ደግሞ ሁለተኛ ስቴፓችን ምንድነው የሚሆነው? ኤዲተሮችን አለም ደግሞ አይዲኢ የሚባሉት ኢንተግሬትድ ዲቨሎፕመንት ኢንቫይሮንመንት የሚባለው ማውረድ አለብን። እነዚህ በአጠቃላይ 15 ናቸው። ለኛ ኮድ ኦር ስክሪፕቱን ለመጻፍ የሚመቸን የሚቀለን መጠቀም እንችላለን ማለት ነው። ሞር ዛን 15 ስላሉ ማለት ነው። ሶ እኔ የምጠቀመው አሁን ፓይቻርም ነው። ፓይቻርምን ዳውንሎድ እናደርጋለን። ዳውንሎድ እናደርግና ኢንስቶል ማድረግ እንችላለን ማለት ነው። የጂቲብሬንስ ኩባንያ ነው የሚያቀርበውና ስለዚህ በሁለት አይነት መልኩ ነው ፓይቻርምን ኢንስቶል የምናደርገው። አንደኛ ሁለት ምርጫ ነው የሚሰጠን፣ ፕሮፌሽናል አለም ደግሞ ኮሚኒቲ የሚል ምርጫዎች አሉ። ፕሮፌሽናል የሚለው ፔሜንት አለው። ፔሜንትን ከፍለን ኢንስቶል የምናደርግበት ነው ኦር ዳውንሎድ የምናደርግበት ሲሆን ኮሚኒቲ የሚለው ደግሞ በነፃ ኢንስቶል የምናደርግበት ነው ማለት ነው። ሶ ስለዚህ ከሁለት አንዱን መጠቀም እንችላለን። መክፈል የምንችል ከሆነ ከፍለን ፕሮፌሽናል የሚለውን ለዘላቂ ስለምንጠቀም ማለት ነው እሱን ኢንስቶል ማድረግ እንችላለን። አንዴስ ደግሞ የኮሚኒቲውን ኢንስቶል ማድረግ እንችላለን ማለት ነው። በዚህ አይነት መልኩ ፓይቻርምን ኢንስቶል አድርገን መጠቀም እንችላለን። ሶ ሌላኛው አይዲኤሊ ይሄኛው በይዘው ኮምፒውተራችን መጀመሪያውን ፓይተን ኢንስቶል ከሆነ in terms of package ኢንስቶል ስለሚደረግ አይዲኤሊ ይኖራል ማለት ነው። አይዲኤሊ ማለት ኢንተግሬትድ ዲቨሎፕመንት ኤንድ ለርኒንግ ኢንቫይሮንመንት ነው። ሶ ይሄኛው ፓይተን ኤዲተርስ ኦር ስክሪፕትን ለመጻፍ የምንጠቀምበት ነው። ሶ ይሄንን እንከፍታለን። ሶ ከከፈትን በኋላ በምን አይነት መልኩ ነው ኮድ የምናደርገው የሚለውን እናያለን ማለት ነው። ሶ እዚህ እንደምታዩት በዚህ አይነት መልኩ ነው የከፈትኩትና ሲምፕሊ x is equal to 4 and y is equal to 5 then x plus y ይሰራል ማለት 9 ይሰራል ማለት ነው። ሶ በዚህ አይነት መልኩ ኤኒ ኮድ በዚህ ሁሉም እነዚህ ፓይተን ሌሎችም አይዲ ብለን የምንጠራቸው ሰፖርት የሚያደርጉት ሁሉ አይዲኤል ሼሉ ሰፖርት ማድረግ ይችላል ማለት ነው። ሰፖርት ማድረግ ይችላል። እዚህ ጋር ቼክ ማድረግ ያለብን ይሄ አሁን ለምሳሌ ዲሊት ማድረግ አንችልም። ዲሊት ማድረግ አንችልም። ስለዚህ እንዳንቸገር ምን ማድረግ አለብን? እዚህ ፋይል እንገባና ኒው ፋይል ብለን በዚህ አይነት መልኩ ይከፍታል። ዳን ይሄኛውን ሴቭ ማድረግ አለብን። ሴቭ ካደረግን በኋላ እዚህ ጋር ስንጽፍ አውትፑቱን እዛ ያስቀምጥልናል ማለት ነው። ሲምፕሊ አሁን ለምሳሌ x is equal to 7 and y is equal to 4
then print yes print x plus y yes print x plus y so እንደዚህ ከጻፍኩ በኋላ ምን ማድረግ አለብን እዚህ ጋር run yes run ገባው execute እናደርጋለን ማለት ነው run ከዛ run module yes ከዛ save አድርግ ይለኛል yes መጀመሪያ save ማድረግ አለብን ስለዚህ save የምናደርግበትን መርጥና save እናደርጋለን ማለት ነው ማሱ ዶት py በዚህ መርሳት የለብንም የኤክስቴንሽን ስለሆነ yes ዶት py እና save እንላለን yes so done okay x is equal to 4 and y is equal to yes 2 then print yes print x plus y as the desktop ላይ yes or desktop ላይ እናስላለን ወደ ዶክመንት yes admasu dot py yes then to save no okay so one define now sorry one define now so the value x is equal to 6 and the value y yes y is equal to 5 then print yes print x plus y yes print x plus y print x plus y admasu dot py do okay yes okay ስለዚህ ሰራልኝ ማለት ነው ይሄ ሲምፕሊ by the way it's got yes ትክክለኛው ማለት ነው ዳን 11 yes በዚህ አይነት መልኩ እዚህ ጋር ቺኛውን አምጥተን ይሄ በዚህ ኤዲት ማድረግ ስለምንችል ነው yes ዲሊት ማድረግ ከፈለኩ ዲሊት ማድረግ እችላለሁ if መቀየር የፈለኩት ነገር ካለ መቀየር እችላለሁ ማለት ነው ይሄ በዚህ ወይ እና ፓይቻርም ኦር ጁፒተርስ ሌሎች ስክሪፕት ኦር ኤዲተርስ ኦር ኢንተርፕሬተርስ በመጠቀመው ልክ ነው አገልግሎት የሚሰጠውና ስለዚህ እኔ መጠቀም እንችላለን ማለት ነው ሶ ሌላኛው እዚህ መርሳት የሌለብን ነገር ምንድነው Python programming language ላይ syntax yes simply syntax ብለን የምንጠራው Python programming language ላይ rule and regulation አለም ደግሞ ፕሮቶኮሉን ጠብቀን የምንጽፍበት ነው yes ኮድ በመናረግበት ጊዜ according to the Python ባስቀመጠው rule መሰረት ኮድ ማድረግ አለብን ማለት ነው so if there is some error ካለ አሁን እንዳየነው syntax error ብሎ ያመጣል ማለት ነው simply syntax ማለት ኤረሮች እንዳይኖሩ yes የሚያደርግ ነው ፕላስ ደግሞ rule and regulation በፓይተን ማለት ነው yes rule and regulation ላይ የምንጠራው ሁለተኛው መርሳት የሌለብን indentation ነው indentation ማለት በፓይተን አዲስ ላይን መጠቀም አላም ደግሞ ብሎክ ኦፍ ስቴትሜንቶችን አይደንቲፋይ አድርጎ መጠቀም ብሎክ ኦፍ ስቴትሜንት ማለት አንድን አሁን ለምሳሌ if ብዬ አንድን ስቴትሜንት ከጻፍኩኝ በኋላ በጋዛ ከስር በኩል የጻፍኩት ስቴትሜንት የመጀመሪያ ስቴትሜንት ፓርት መሆኑን ኢንዲኬት ለማድረግ ኮሎን አድርገን ነው አይደል እንዲጠቀመው ሶ ይሄ ኢንዴንቴሽን በፓይተን በዛው የሚኒንግ ለውጥ ያመጣል yes ኢንዴንት ሳናደርግ ወይ ወደፊት ኢንዴንት ወይ ወደፊት ወይ ወደኋላ ኢንዴንት ያደርግን በመንጽፍበት ጊዜ ትክክለኛ ኢንዴንቴሽን ካልተጠቀምን ኦር ዋይት ላይን ካልተጠቀምን there is some syntax error ያመጣል ማለት ነው yes syntax error ያመጣል even print የሚያደርገው ደግሞ wrong output ይሆናል ማለት ነው yes wrong output ይሆናል ስለዚህ ኢንዴንቴሽን በምን አይነት መልኩ ነው የምንጠቀመው የሚለው ሲምፕል አንድ ኤግዛምፕል እንየው yes አንድ ኤግዛምፕል ቼክ እናድርግ for example if 10 greater than 5 yes so colon by the way always a colon indicate የሚያደርገው ከዚህ በኋላ የምንጽፈው ስክሪፕት or code የዚህ ኮድ ፓርት እንደሆነ ማሳያ ነው yes that enter print yes print true ቀላል አድርገን print true yes print true
ስለዚህ አሁን በትክክል ፕሪንት ያደርግልኛል yes it is true አይደለም አሁን ይሄ ኢንዴንቴሽኑ ትክክለኛ ስለሆነ ነው ፕሪንት ያደረገው so what about is the end ወደ ኋላ እናርገው yes ባክ አረኩት yes ባራም you have to say print ስንል አያችኋል ስለዚህ ምንድነው የሚለው ኢረሩ ምንድነው ሲንታክስ ኢረሩ ምንድነው የሚለው ኢንዴንቴሽን ኢረር ነው ኤክስፔክትድ አን ኢንዴንትድ ብሎክ አፍተር ኢፍ ማለት ነው ከኢፍ ስቴትመንት በኋላ በትክክል ኢንዴንት አላደረከም ነው አያችሁ ኢንዴንቴሽን የሲንታክስ ኢረር ያመጣል ማለት ነው ሶ ስለዚህ አሁን በትክክል ፕሪንት እንዲያደርግልኝ አራት ስፔስ መስጠት አለብኝ 1 2 3 4 yes 4 ዳን አሁን ፕሪንት ስንልስ it's true ማለት ነው ስለዚህ ፓይተን ፕሮግራሚንግ ላንጉዌጅን ኮድ በሚታረጉበት ጊዜ ሲንታክስን ኢንዴንቴሽንን እና አሁን ያወራችሁ ነገሮች ኮንሲደር ማድረግ አለባችሁ ማለት ነው ሶ ተከታታይ ቪዲዮዎች እንዲደርሷችሁ ዲጂታል ኢትዮጵያ የሚለውን ዩቲዩብ ቻናሌን ሰብስክራይብ አድርጉ ኤኒ ኮሜንት ካለ ኮሜንት ላይ ማስቀመጥ ይቻላል ታንክ ዩ